አርቲስት ወሰነልህ የፊልሞቻችን ድምቀት አርቲስት ወሰነልህ ሞራል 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 ያንሳል አቶ በላይና መኩሪያን ወደ መዘጋብዛ አቶ ማዕረግ ያደለ የክብር ማዕረግ አለኝ ዶክተር እሺ አርቲስት ወሰነልህ ዝነኝነት እንዴት አገኘው እኛ ኢትዮጵያ ነፍሮች ታቀላል ስማችን ላይ ነው ኑሯችን አንደርግራውንድ ውስጥ ከዚህ ሁሉ መጽሔትና ጋዜጣ ውስጥ አንዲት እንኳን ስለኔ አዲሱ መጽሐፍ የሚተርክ አንድ እንኳን ነገር የለም። አንድ እኝኝ ከሚለው ተደብቆ የሚሰራው ነው ዋል። በነገራችን ላይ ዘንድሮ ላገባ አስቤያለሁ። እንዴ? የራሱ ቤት የለው ራሱ ቤት የለው ዘንድሮ ቤት ማናለ የቀድሞ ፕሬዝዳንት ራሳቸው ቤት ይታላቸው ተከራይቷል እንዴ ነው